በማርያም ማለት ክርስቲያን አለክ አስገባኝ ወንድ እኮ ተናገር። ያሳቅ በሳቅ እኮ ሆንሽ እኮ። ምን ነው አንቺ ካሜራ እንደ ላም ትፈሪያለሽ እንዴ? የሚገጭሽ መሰለሽ እንዴ? አውሪ ነው የተባልሽ። ምን ልበል ነው እኮ። አሁን የት ነው የምትፈልጊው? ምን አይነት ወንድ ነው የምትፈልጊው? እናስገባልሽ ሀቢቢ። እሺ፣ እኔ ባል ነው የፈለግኩት። የምኖረው ጀርመን ነው። ዛሬ የማገኘው ነው የፈለግኩት። አሁኑ ነው የሚገኝ። እሺ፣ ላስገባል አሁን ጀርመን ጀርመን ጀርመን። እሺ፣ ይኸው ጀርመን ላምጣልሽ። የታለ ጀርመን አምጣልኝ። አዎ ዶክተር፣ ይሄ ወይ ሹፌሩ የታለ? ዛሬ ላገኝ ነው መሰለኝ። መርከበኛ በደስታ እንዳልሞት እስኪ ወጣል ዘ ወደ ውጭ ምናምን የመርከብ ዶክተር ግፍ አለብህ። ስንት ቀን እኔ ቤት እንደተቀመጥኩ ስንት ቀን እንደጠበቅኩ እውነት ግፍ አለብህ። ከየትን ፈልገ ከ120 ሚሊዮን እንዴት አንዱ እንድታጣልኛለ? ለእኔ አቤት። የኋላ ፀጉርሽ ማን ያሰረልሽ? ሽምብራ ችግር የለውም። በዚህ ባል ልታስቀር ነዋ። ፀጉር ችግር የለውም። አሁን እንገዛለን አንድ ላይ ሆነን ይቀጠላል። አጭር ስለሆነ ከላይ እና ከታች አስሬው ነው። ችግር የለውም። አይደርስም አንድ ላይ እንገዛ። ችግር የለውም። አገናኘኝ ብቻ። አገናኝሽ ነው አንቺ ሴትዮ እንዴ? ምንድን ነው ሴትዮ አትበል። ሴትዮ ካልካቸው አይመጡም። ሴትዮ አትበል። ይህ ፊት ታዲያ አውሮፓ ላይ ያልተነካካ ነው። 00 ነው አባቴ። አሪፍ ፊት ነው ያለሽ። ቆይ እንጂ የልብረት ሆነ ጀርመን አለ ሰውዬ። ቆይ እያየሁት እኮ ነው የእኔ ቆንጆ ሽምብራዬ። ተረጋ ዶክተር፣ ፈልግ እባክህ። ወዮ ሽምብራ አቃጠል ልገጭሽ ነው ዛሬ። አገናኘኝ ዶክተር። የሆነ ብዙ ደጅ ጠንጻንቻለሁ። ያው መቼም እኔ አግባ አግባልሽ ጨንቆሻል ዛሬ። ያው እንግዲህ አይተውኛል፣ ታይቻለሁ። አመሰግናለሁ፣ አመሰግናለሁ። ክበሩልኝ፣ ክበሩልኝ። ለጊፍተሮች ነው ዶክተር፣ ለጊፍተሮች ነው። ወይኔ ኪንግን ባገኘሁት። ቀይ ነው ግን፣ ቀይ ነው። ቀላብኝ፣ ቀላብሽ። አንቺ መላጣ ቲማቲም ነው እንዲያደርሱ ተንከሲስ ቲማቲም ስትከትፊ ነው እንዲያር ቀላብኛል። መላጣ እድሉ ለሌላ እንሰጣት ተንከሲስ። ሴትዮ ደግሞ ዛሬ ጌት እንደመጣ ችብኝ እንጃ። ወይ ዶክተር ጌኒነ ሰላም ነው? የቪዲዮ ነው አታርግ መላጣ። ቆሺ ዙሬ ልምጣ። እንዴት ነው ቪዲዮ የሚደረገው? እንዴት አረግ እና እንዴት ንኪው ራሱ የራስሽ ማለት ነው። እንደ ገስቱን ንኪ እንጂ ገስትሽን ገስቱን ነካውት ከዛ ቪዲዮ ምልክት ይመጣልሻል። ጫፍ ላይ የሰው ምልክቱን ስንልክ ሰረዚ ኤክስ ቪዲዮ ላይ እዛ ጠገብሽ ላይ አልመጣም፣ አልመጣም። እሺ መልሰሽ ግቢያ። ታዲያ ካላወቅሽ አሁን አንቺ የቲክታከር ነሽ፣ ብዙ አመት ቲክታክ ትጠቀሚያለሽ። መላጣ ማሪያ ወልዴ ፈልገሽ ነው? አውቅ አይደለም ሀናማ፣ አውቅ አይደለም ስለማውቃት ነው። እኔ እንቀንስላት እንደው። ሀሎ ሀሎ፣ ሀሎ፣ ሰላም ነው? አልገባችም እንዴ? እዚህ ጋር እኮ እያየሁ እኮ ነው። እኔ እሺ፣ ያው ገባኝ። ዛሬ ታለንት አሳይ። የኢትዮጵያ 2000 ብር ትከፍያለሽ። ታለንት አሳይ፣ ታለንት ያለሽን ታለንት አሳይ።
ምንም ይሁን እዚህ ጋር ያወረደልን ቲክታክ ለህዝብ አይደለሁ እኔ ያ ጡረተኛ ምናምን አይደለሁ፣ አይመቸኝም። ስለዚህ እየመለስኩ ለሰዎች እየሰጠው ነው። አሁን የመጣሽም ካለት እያሳዩ ነው። 3000 ብር ምናምን አካባቢ 2000 ብር ይሰጥሻል። ዳንስም ይሁን በምን ሙዚቃ ከፍተው በምንም በሱዳንኛም ጨፍሪ፣ በአፍጋኒስታንኛም በአረብኛም ታለንት ይከፈላል። ቶሎ በይ ሀቢቢ፣ ታለንት ይቅርብኝ። ባልፈልግል ለኔ እሺ፣ ለፍሽ መልካም። እሺ እሺ፣ አሁን ስለ ራስሽ ንገሪያቸው። አዲስ ቲክታክ የከፈቱ ሰዎች ምናምን ምናምን ንገሪያቸው ስለ ራስሽ። አማን ባልኝ ባልፈላጊ ነኝ። የት ነው የምትኖሪው? ዱባይ። ዱባይ ኦኬ። ያው እድሜ ስንት ነው? እህታችን የምታያት ቆ መልከ መልካም ሀና ትባላለች። ኖ እኔ ያው የህዝብ ሰው ነኝ። እኔ ምንም አይመለከተኝም። እሱን ዋጥ አርገሽ አለ ለዚህ የምትመጪው። ከዱባይ ነው የምናገናኝሽ? ከዚሁ ከኛው ጋር ነው? ከአሜሪካ ነው? ከእስራኤል ነው? ከየት ነው? ኬት ምግናንቻ አሁን ኬት የሚባላል። አሁን ለምሳሌ እኔ አሁን የሩቅ ፍቅር አላራምድም። ብር ካለ እኮ ቅርብ ማድረግ ይቻላል። ምን ችግር አለ? እሺ፣ ምን አይነት ወንድ ነው የሚመችሽ? ፈታ ያለ መቼም ልብሱን ጥሎ መሄድ የለም። ፈታ ያለ ያልሽሽ። እስኪ ይህን ሰውዬ እናስገባው። ፊቱ የሚያሳይሽ ከሆነ ነው አይደል? ዛሴ አቤት። ዶክተር አቤት። ለምን መጣ? ለአስተያየት ነው? ለአቻ ጋር ለትዳር? ለትዳር ለትዳር ነው። ታዲያ ቢሆን ክፈታ፣ ምን ያስፈራል? ወይስ ሌላ ፍቅር? አረ ለይም ዶክተር፣ እከፍታለሁ። ወደ ቀደቀው አባቴ ዛሬ አምርን የመጣ እከፍታለሁ። አሁን ልከፍት ነው። አዎ፣ እጄን ሳያሳቅቅኝ ቶሎ በል። እሺ እሺ፣ ያው ልከፍት ነው። ምንድን ነው እምቢ እምቢ ብሎኝ እያያት ነው። አቁም መልካሙ ሰላም ሰላም፣ እንዴት ነች? ሰላም ነው ሀና? ሀይመን ሀና፣ እንዴት ነች ሀና? ማን ነው የሚለው? ሀና ነው የሚባለው። እኔ ቅጥሩ ሀና ነች። እኔ ያለሁት አዲስ አበባ ነው፣ ኢትዮጵያ ነው ያለሁት። አሳማኝ ነገር ከተገኘ እንግዲህ ዛሬ 500 ፓውንድ ቲክታክ ያወረደልን ገንዘብ አለ። አሳማኝ ነገር ከተስማማችሁ፣ አሳማኝ እንዳትጠቃቀሱብኝ፣ ለእናንተ የመደዋወሪያ ካርድ ወይም ደግሞ ቀጥታ ወይም የሆነ ነገር ብቻ ሰርፕራይዝ ትደረጋላችሁ። አሳማኝ የፍቅር ታሪክ ካወራችሁ፣ የሚያስገስት ንግግር ከተናገራችሁ፣ አሁንም ለእናንተም አላችሁ። እግዚአብሔርም እኮ ምን አሁን አናን፣ አሁን አንቺ የሆነ ትዳር ፈላጊ ነሽ አይደለ? አንተ ብር እንሸለማለን፣ አትከባጠ። በስንት ሰዓት አሁን አንቺ ረፍ አደለም እኮ እየጠየኩሽ እኮ ድረስ እያወራሽ እኮ ነው። እሱ ጌታ ግን ሙስሊም ነኝ በነገራችን ላይ። እኔ ችግር የለውም ማለት አንቺም በሃይማኖት ውስጥ ትኖሪያለሽ፣ እኔም በሃይማኖት ይኖራለሁ። እንደውም ትልቅ ምሳሌ እንሆናለን። አሁን ላለው ለኢትዮጵያ ችግር እንደውም ትልቅ ምሳሌ እንሆናለን። ከተስማማሽ ብሩ ችግር የለም። ብር ችግር የለብንም። ገብቶሻል? የብሩ ጉዳይ ሳይሆን እኔ ትክክለኛ ነገር ነው የማወራው። ኦኬ የምር ነው ስልሽ ሙስሊም ነኝ እኔ። ግን አሁን አንቺ ምናልባት ሙስሊም ፈልገሽ ከሆነ አይዱን ነው። ግን እኔ የሃይማኖት ችግር የለብኝም፣ የብሔርም ችግር የለብኝም። ብቻ የሰው ኢትዮጵያዊ ቢሆን እመርጣለሁ። የሰው ዘር ይሁን በቃ ችግር የለም። ይሰክሳል። አንተ ጥሩ አሳሰብ ነው። ዶክተር ዝም ያልኩት ይሰማ ሞከርኩ ነው። ግን አሳሰብ በጣም ደስ ይላል። ጥሩ ነው። ጎበዝ ይሰማል። ያ ኮንቲኒው ይሰማል። ትክክል ነህ ወንድም። የት ነው የምትኖረው ግን አንተ? የት ነው የምትኖረው? የት ነው የምትኖረው? እኔ ኢትዮጵያ አዲስ አበባ ነው የምኖረው። በጣም ጥሩ በጣም ጥሩ። ምንድን ነው የምትሰራው?
እኔ የግል ስራ ነው የምሰራው፣ የግል ስራ ነው የምሰራው። ኮንትራክተር ነኝ፣ ስራ እየተቀበልኩ ከቻይኖች ጋር ነው የምሰራው። ና ኮንትራክተር አና እንግዲህ ጥሩ ላይ ጥሎሻል፣ ፈጣሪ ይመስገን። እንዲህ እግር ሲቀጥን ኖረሽ ኖረሽ አሁን ፈጣሪ ያሳረፈሽ ይመስላል ሲታይ። ደግሞ የምወደው አይነት ሴት ነች። እውነት መልኳ ምናምን በጣም ደስ የሚል ነገር አላት። አረ ቁመናዋ አይ ችግር የለም። ወይ እንደውም ፎሎ ላድርግ፣ ሳትጠፊ ፎሎ ላድርግ። እስካሁኑ ዛሬ ጸባይ አልገዛም ዶክተር ይከበር ያዘው እኮ ቆይ እንግዲህ ከተመቸው ከተመቸሽ እንግዲህ እንትን በል እንቀይረው። ተርካ እኔ ለሽልማቱ ብዬ ነው ዝም ያልኩት እንጂ ማለት ነው። አዲስ አበባ አላሳዝንን ባላ ይቅርብሽ። ውጭ ሀገር ያለው ሰው እንግዲህ ምርጫሽ አንቺ ነሽ የምታውቂው። ሰላም ነው እንደምልህ። እንዴት ነህ ዶክተር? አለሁኝ። ህጉን አክብራ ፈታ እጅ እያሳለ አለሁልህ። ጣ ክፈተው። የሚሊያም ደስ ለትዳር ብቻ አይደለም መግባት ያለብህ፣ ለአስተያየትም ይቻላል። ዛስ ችግር የለውም፣ ጣጣ የለውም። ከፍተዋል። ፈረስቶፎር የት ነው ያለው የምትኖረው? የምትኖረው አሜሪካ ነው። በቃ ጥሩ ጥያቄ፣ ደስ ይላል። አውሩ እሺ፣ በደንብ አውሩ። ያ እኔ ግን የምፈልገው ከዚህ ነው ብዬ ነበረ። አስታውስኝ። ከዚሁ ከአሜሪካ ነው የምፈልገው። እኔ አንድ ጥያቄ አንተ ልጠይቅ። ለምሳሌ አንድ የኢትዮጵያ ወይም የቅርብ ሊቀመንበር አስተዳደርም ወይም ደግሞ የሆነ ሰው ሰላም ብለው የሆነ ፒያሳ ላይ ደግሞ ሌላ ቀን ሰላም ብትሎ ቢኒያም እባላለሁ ብትል ከየት ያውቃል? ብዙ ሰው ነው የሚያስተናግደው። ገባ? እኔ ማለት የህዝብ ሰው እውነት ነው። እኔ የምፈልገው ከአሜሪካ ነው የምኖረው፣ አሜሪካ ነው። ትናንትና ገብቼ ነበረ ካስታወስ። አዎ ተነጋግረናል። ርቃ ሴቶችን ተነጋግረናል። እንደዚህ እዚያ የተወለዱት በጣም ሩድ አስተያየታቸው። አሁን ባለፈው ያየናቸው ቪዲዮዎች ከኢትዮጵያዊ የማይጠበቅ ራቁታቸውን ባዛር ነው ጓዛር ብለው ወጥተው እንደዚህ ጡታቸው እየታየ ያሳዩት ቪዲዮ በጣም ከባድ ነው። ኢትዮጵያዊነት የማይወክል በጣም ሩድ የሆኑ ሴቶች ናቸው እዛ ያሉ። ቅድምዬ የገባች ልጅ ነበረች። ቅድምዬ እሷን ልታስገባ ይመስለኛል። ቅድሞች ቅድምዬ የገባች ልጅ ነበረች። ቅድም ሄዊ ነው ማነው የምትባለች እኮ እንመልስላለን። አችን እህታችን ሴት አይቅደም እሷ መልስልኛ እኮ ግን ሴት ይቅደማ መጀመር እሷን እንጨርሳት እህታችን እምርልህ አባት ፈጣሪ ወጣት ልጅ ነህ ምኞትህ ደስ ይላል። ምን አልሽ? እድሜው ስንት ነው? ጩጬ ነው ልጁ ራ አይመስለኝም። አንቺ ይመስላል ነው ለአንቺ ይመስላል፣ ሁሉ ነገር ይመስላል አይባልማ። ሀንዬ ይሄ ልጅ እድሜው አሜሪካ ሄዶ እኮ በአካውንቱ ነው በፓስፖርቱ ነው በራሱ ፓስፖርት። ወንድሜ ሰላም ነው? ጆሲ አሉሽ ዶክተርዬ። እንግዲህ ዛሬ ብርግድ ቀን ነው። ገባ? በጣም በርግዶልኛል። ያስታውቃል። እንደዚህ ነው በቃ። የዛሬ ሰዎች ግን በጠዋቱ ምንም አልቀመሳችሁ ወይንም ምንም ሰላም ናችሁ? ምንም በቃ ሰላም። በእናትህ እንደው ይኸው እንደነጋብን። እንኳን ደስ አለ ወንድማችን፣ እንኳን አብሮ ደስ አለ። ይህ ሴት ካን እንዴት ነሽ? ግጥም እንደምትል እርግጠኛ ነኝ። በጣም እንዴ! አንቺ ቤት መጥቼ ምናታል? ኢትዮጵያዊ አይደለሁ ወንድሜ። እንዴ በስመ አብ! እንዴ ነሽ? እንዴ ሰላም አሉ
እዚህ ጎረቤተኛ አንቺ ጋር ብዙ አድርገን እኮ የት ነበር ያልሽኝ? አንቺ ያለሽ ረሳት ነገር ብዙ ሀሳብ ነበረኝ እና ምን እንደማወራሽ በጣም ውስጤ ለመናገር የማብራት የቤት ኪራይ መጣብኝ። ጆሲ አረ ገና ነው ዘናብኝ እኮ ነው። አይገርም ዶክተር፣ ዛሬ ህዝብ የሰጠን ከተፋፈን እንገኛል። ችግር የለም ይከፈትላል። እሱ የአምስት መቶ ሰዎች መቶ